የዚህ ጦርነት አሁን ምናልባት እየተደረገ ያለው ነገር እንደ ሀገር የመጨረሻ መፍትሄም ያመጣልናል ብለህ ትገምታለህ? በጦርነት መጀመሪያ ሰላም በጦርነት ግዴታ አይመጣም ማለት ስቲል ጦርነቱን የሆነ ፈርዘር ትንሽ ከሄድክ በኋላ ስቲል አሁንም ድርድር ነው ዘላቂ መፍትሄ የሚያመጣው እንጂ ጦርነት መፍትሄ አምጥቶ አያውቅም። አሁን አንዳንድ አለ ምናልባት በጣም አስቸጋሪ ሲሆንብህ ጊቭ ዋር ቻንስ የሚባል አባባል አለ። ምናልባት ጊቭ ዋር ቻንስ ማለት በቃ ሰላምን ትሞክራለህ፣ 90 ጊዜ ሰላም ሞክረህ ፌል ካደረገ ማለት ነው ምናልባት ጦርነቱን ደግሞ ቻንስ እንስጠው እንደ የሚባል አባባል አለ። ግን ከጦርነት በኋላ ብዙ ጊዜ ዘላቂ ሰላም አይመጣም። ምናልባት ግን አሁን ዶክተር አብይ አህመድ ባስቀመጡበት መንገድ ካየነው ጉዳዩን እየተዋጋን ያለ ነው ጥቂት 30ና 40 ጁንታ የሚባሉ እሳቸው እንደሚሉት ስብስብን ብቻ ከሆነ ለማስወገድ ከሆነና የሰፊው የህወሓትና የትግራይ ህዝብ ሀሳብ ያ ካልሆነ እድል አለን ማለት ነው። ስቲል ከጦርነቱ በኋላ ወይ ደግሞ አሁን ጊዜያዊ ግጭቱ በኋላ ሊሰራ የሚገባ ከጦርነቱ ያላነሰ ሰፊ የሰላም ስራ ይጠይቃል። ይቅርታ፣ በዶክተር አብይ ንግግር ላይ ግን ያንተ ያለ እምነት ምንድን ነው? አሁን ካልከኝ ማለት ነው የሰፊውን ትግራይ ህዝብን እውነት ያልወከለ የ40 የ20 የ30 ሰዎች እንቅስቃሴ ነው ብለህ ካረገላቸው ነው? እኔ አላምንም እሱማ። ሲጀምር አሁን እኔም ብዙ ጊዜ በማህበራዊ ድረገጽም በራሴ ፔጅ የማስተላልፈው መልዕክት በቃ ሀርድ ነው ለእኔ። ይሄ የትግራይ ህወሓት ህዝብ አይወዳትም። ህወሓት የምትወክለው ትንሽ የህብረተሰብ ክፍል ነው ከሚል ውስጥ አይደለሁም። ህወሓት ህብረተሰቡ እንደሚወዳት አይተናል። ማለት ሳይንሳዊ የሆነ ጥናት እንኳን ባልሰራ ማለት ነው ትግራዊ ከሆኑ ጓደኞች ጋር አውርቼ ሲንግል ትግራዋይ አላገኘውም ይህን የሚቃወም ወይ ደግሞ እኛ የምናወግዘው የሚያወግዝ አላጋጠመኝም እስካሁን። ድሮም ይሄ ፍራቻ አለኝ። ማለት እውነት ነው ወይ ዛት ማች በህዝቡ ያው አማራጭ ያላገኘ ህዝብ ነው ብለን ብናስብ ማለት ነው ዛት ማች እኛ እንደምንለው ግን አይደለም። የትግራይ ህዝብ ህወሓትን ይጠላታል ማለት አልችልም። እንደ ያርግላቸውና በሙሉ ግን እንደዛ መደምደም እንችላለን። አንዷ እኔ አላጋጥሞኝ አያውቅም። አሁን በድፍረት መናገር የሚችለው እስካሁን ህወሓትን የሚጠላ ይሄ ጦርነት ህወሓት ተሸንፋ ሌላ አማራጭ መንግስት እንዲመጣ የሚፈልግ ትግራዋይ አላጋጠመኝም። እኔ አላጋጠመኝ ማለት የለም ማለት አይደለም። አይ ስቲል ወዳጆቻችንና ብርሃ ደስታ እኮ አሉ፣ ብዙ በእነሱም ደግሞ የምናውቃቸው ሌሎች ብዙ ወዳጆች አሉ። ግን ስቲል እኛ እርግጠኛ ሆነ እንደምናወራው የጥቂቶች የ30 40 አይደለም። ምናልባት ጠቅላይ ሚኒስትሩ እንዳሉት ይሁንላቸው የምለው ምንድን ነው እንደው ይሄን ከጨረሱ በኋላ ትልቅ ከጦርነቱ ማይተናነስ ስራ ይጠብቃቸው አለኩት። ለዛ ነው ድርቅ ብለህ ይሄ የህብረተሰቡ ሀሳብ አይደለም ብለህ ብትሄድም ነው ከሆነ ነው ነው ምንም አልታደርጋችንም። ስለዚህ ትልቁ ስራ የሚጠብቃቸው አሁንም አዲስ የመጣው ወይም አዲስ ሰጀስት የሚደረገው ከህብረተሰብ ውስጥ የሚወጣጣው ጊዜያዊ አስተዳደርን ብለው መደበኛ አስተዳደር የትግራይን ህዝብ ልብ ማሸነፍ ይጠብቀዋል። ገና ስራ ጦርነት በጣም ቀላል ነው ማለት ሰው ይፈጃል፣ ወገን በዚህም በዛም ይወድቃል። ግን ከጦርነቱ ቀጥሎ በኋላ ማይንድ ላይ የሚሰራው ስራ ነው ከባድ የማስበው። እና ዶክተር አብይ መቀሌ ሊገቡ ይችላሉ፣ የትግራይ ህዝብ ልብ ውስጥ ይገባሉ ወይ ነው ዋናው ጥያቄው። ዶክተር ሙሉ ነጋን አንተ ሰጀስት ልታደርግ ትችላለህ፣ በሪፐብሊካን ጋርድ አስከበበ አጼ ዮሐንስ ቤተ መንግስት ልታስገባው ትችላለህ። ሰውየውን ግን የትግራይ ህዝብ ልብ ውስጥ ማስገባት አትችልም። ትልቁ ስራ ከዛ በኋላ ነው። ትልቁ ሰላምን ሰብከው እውነትም ይሄ ለ45 ዓመት የምናውቀው ፓርቲ ለካ እንደሚተካ ስላላሰብን ነው እንጂ ሲተካ አማራጭ ነበረው ይብሎ እንዲያስብ ማድረግ ሌላ ስራ ነው። ራሱን የቻለ ትልቅ ስራ ይጠይቃል። ይሄ በነ ባጫ ደበሌ በሌተናል ጀነራል ባጫ ደበሌና እነ ሌተናል ጀነራል አበባው ሊጨርሱት የሚችሉት ስራ ነው። ልዩ ኃይል እነሱ ሊቋቋም አይችልም። ኮንቲኒየስ ሰፖርት ኮንቲኒየስ የሆነ የመሳሪያ ሰፕላይ ያለው ትልቁን ኤሪያ የያዘ ትልቁን ህዝብ የያዘ አካል ሊሸነፍ አይችልም። ይሄ የምናቆር ማሸነፋችን የጊዜ ጉዳይ ነው እንጂ ሎጂካል ነው። ላንድ ሎክድ የሆነ እና የተከበበ ኃይል የፈለገውን ያህል ህዝብ ቢወደውም አሁን ዚስ ዴይስ በመሳሪያ በቴክኖሎጂ ነው የምትዋጋው እና ኢትዮጵያ ኮንቲኒየስ ሰፕላይ ያላት 17 ዓመት ፈጅቶም ቢሆን የሚያሸንፈው የኢትዮጵያ ማዕከላዊ መንግስት ነው። እሱ አይደለም ያሳስበው። የትግራይ ህዝብን ልብ ግን ማሸነፍ ይቻላል ወይ እውነትም ህወሓት ከሄደች በኋላ ሌላ ዓለም አለ ብሎ እንዲያስብ ማድረጉ ነው ከባዱ ስራ እንጂ መቀሌ መግባቱ የሚያስጨፍረን አይደለም። የትግራይ ህዝብ ልብ ውስጥ ሲገቡ ነው እኔ ጦርነቱ አለቀ ምለው እና ጦርነቱ ግዴታ ነው። ባይኑ ባይሆን ደስ ይለኝ ነበር። ከመጣ በኋላ ግን ዩ ሀቭ ቱ ፊኒሽ ኢት በጣም በሾርት ታይም። ከዛ ደግሞ ዋነኛው ስራ መጀመር አለበት። ግሩም እንግዲህ ያው ይሄ ያንተ እይታ ነው። ቅድምም ስትገልጽልኝ ነበር እኔ ያየሁት ነገር የሁሎች የሁሉ የሌላውን መደምደሚያ ሊሆን አይችልም ብለኛል። ያ እንዳለው ሆኖ ግን እኔም የምጋራው ብዙዎችም የሚሉት ያው ህወሓት ስንል የትግራይ ህዝብ፣ ትግራይ ስንል የህወሓት አውያን ነው ብለን መደምደሙ በጣም አስቸጋሪ ነው የሚሆነው።
በጣም የትክቶች ሽማምንቶችና ባለስልጣኖች በዛ ህዝብ ስም የሚነግዱ በትግራይ ስም እስካሁን ድረስ አሁን እናንተ የምንነጋገርበት የምንወያይበት እዚህ ጦርነት ደረጃ እስክንደርስ የተዳረግንበት ሁኔታዎች አሉ። ያ ሆነ ማለት ግን ሙሉ ለሙሉ የትግራይ ህዝብ እነዛ ሰዎች ጥቂት ብድሞች ይወክላሉ የምንለው ነገር አይደለም የሚል የብዙዎች መላምት ነው። ግን ሚናቸው ቀላል እንዳልሆነ ደግሞ ይገለጻል። ያሚናቸው ከባድ መሆኑ እንዲሁ በቀላሉ የማንገላገሉ እንደሆነ ምንም በግሌ እምነቴ ነው። ግን አሁን ቅድም ስትገልጽልኝ እንደነበረው ምናልባት ይሄ ማዕከላዊ መንግስቱ በዶክተር አብይ የሚመራው መንግስት ወይ እሳቸው በዛ አካባቢ ላይ የሚኖራቸውን ቅቡልነትን ለማረጋገጥ ነው ማለት ነው የጦርነት እየተካሄደ ያለው። ምክንያቱም እንደዛ ብለን ካሰብን ትግራይን ለምን ኦሮሚያ አካባቢ እኮ አንዳንድ ቦታዎች ላይ እኮ ለእሳቸው ያለው አቀባበል መጀመሪያ እንደመጡ ሰሞኑንም አይደለም እኮ ዘም እየተዋጉኩ ነው። እንግዲህ ዶክተር አብይ የሚችሉትን በስፍከት ያልቻሉትን ደግሞ በጠመንጃ አስገብረው ሀገር ለማረጋጋት እየሞከሩ ነው። እንደው እዚህ አሁን ይሄውን ያልኩ ንግግር ውስጥ ራሱ ይሁንላቸው ማለት ሀገር ለማረጋጋት የምትለው ስካለች ድረስ ብቻ ነው። አጠቃላይ ስለሳቸው ያለኝንም እይታ ብጠይቀኝ ኢትዮጵያን ሊያፈርሱ የመጡ ብዬ አላስብም። የሚሄዱበት መንገድ ላይ ጥመኝ ይችላል ይሆናል እንጂ ልቦናቸውን አልጠረጥሩም ማለት ኮምፕሊትሊ አንታይ ኢትዮጵያ ናቸው ብዬ አላስብም። በጣም ሰዎችም ደሞ እንደሚያስቡት በጣም ኢትዮጵያ ደሞ እንትን መሲናቸው ብዬ ማላስብም። በየቀኑ በየስቴፑ በመረመራቸው ይሻለኛል እሳቸውና አሁንም ኦሮሚያ ውስጥ ያያረጉ ያሉት ወለጋ አካባቢ አንዳንድ ኃይሎች የማይቀበሏቸው አሉ። በነገራችን ላይ ይሄ ለተቋሚዎችም ይሰራል። ለምሳሌ ወን እሳቸው ፕሮሚነንት እንትን ተፈዋካሪ ጆዋር መሐመድን እና ግሩፑን ብንወስድ እነሱም ቢሆን ክሌም እንደሚያርጉት መበለው ኦሮሚያ ተቀባይነት የላቸው። እነሱም የራሳቸው ሴክት አላቸው። ዶክተር አብይ የሚያራሳቸው የተረጋገጠ ቤዝ አላቸው። አሁን መጥተው በመላው ኢትዮጵያ ተወዳጅ ሊሆኑ የሚችሉበት ተቀባይነት ያለው ፓርቲ ሊመሰረቱ የሚችሉበት ምንም አግባብ የለም። እንዲሆንም አይጠበቅም። የዘራፊ ጨቋኝ በዝባዥ እና አፋኝ የነበረ ስርዓት አንድ አካል ነው ብልጽግና። የዛ ኮንቲኒዩሽን ነው ውስጡን ያጸደየ መጣ ነው። ምናልባት የተቀየረው ሁሉ ግዜም እንደሚባለው ጭንቅላቱ ነው የተቀየረው። ከላይ ጭንቅላቱ እንኳን ተቀየረ ምንለው ከዛው እዛው ምክትል ላይ ወይም ሰርድ ሌቭል ላይ የነበረ ሰው ነው የመጣው እንጂ ኮምፕሊት አመራር ለውጥም አይደለም የተደረገው። ስለዚህ ቁብልነት ሊኖራቸው አይችልም። ባንዴ ወደፊት የሚመጣ ነውና አዘ ሰይም ታይም ደግሞ የፖለቲካ ንቃተ ሊናው በደንብ ባላደገ ህብረተሰብ ውስጥ በንግግር ብቻ ሳምነህ ላትችል ትችላለህና አንዳንድ ቦታዎች ነፍጥ የሚያነሱ ሰዎች አሉ። እነሱን ደግሞ በኢኳል ኤንድ ኦፖዚት አክሽን ልትቋቋማቸው ይገባልና ያን ያረጉ ነው። እንኳን ትግራይ ነው አሁን አንተ እንዳልከው እንኳን ትግራይ ኦሮሚያንም በፐርሰንት ማስቀመጥ ባለፍርም አላረጋገጡም ገና። ሰላም ጤና ይስጥልን ተመልካቾች፣ ይድነቃቸው ከበደ ባላለው። ከዚህ ቀደም በማህበራዊ ድረገጽ እንደገለጽኩላችሁ በራሴው የዩቲዩብ ቻናል በተለየ ዝግጅት ወደ እናንተ ቀርባለሁ ብዬ ገልጬላችሁ ነበር። ይኸው ዝግጅቴን አጠናቅቄ ወደ እናንተ መጥቻለሁ። በዚህም ዝግጅት ላይ በሚኖረን ቆይታ ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮችን አንስተን ወደ እናንተ የምናጋራበት ሀሳብ ነው የሚሆነው። የዚህም ፕሮግራም መጠሪያ ስያሜውም ስለ ሀገር የተሰኘ ነው። በዚህ ስለ ሀገር በተሰኘው ፕሮግራም ላይ በሀገራችን እውቅ ፖለቲካ፣ የማህበረሰብ አንቂዎች፣ የተለያዩ ሰዎችን በመጋበዝ ስለ ሀገራችን ስለ ሀገር ብለን ሀሳባችንን እናጋራለን። እናንተም ተመልካቾች በዚህ ሀሳብ ተጋሪ በመሆን ፕሮግራሙ የሚጨመረውን በመጨመር የሚቀነሰውን በመቀነስ አብረን እያሳደግን ወደፊት የምንዘልቅበት ነው የሚሆነው። ይህም በመሆኑ የዩቱብ ቻናሌን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ ከወዲሁ ይጠይቃለሁ። ስለሚኖረን ቆይታ አመሰግናለሁ።